በመጀመሪያ ቴሌግራማችሁ ላይ ፕሪሚየም የተደረገ ቴሌግራም አካውንት ላይ ስትገቡ ፕሮፋይላችሁን ስትነኩት ዋሌት ኒው የሚል ያመጣላችኋል ምናልባት ፕሪሚየም የተደረገ ቴሌግራም አካውንት ላይ ወይስ ሌላ ላይ ይሰራል የሚለውን እሱን ቼክ አድርጉ ንነግተን እንገባለን ከዛ በኋላ ይችኛዋን አይ አግሪ ተርምሶፍ ዩዝ የሚለውን እሱን ክሊክ አድርገን ኦኬ እንለዋለን ኋላ ስጎ የሚለውን ነቅተን እንገባለን እንደምታዩት እንግዲህ ኦሬዲ አካውንታችን ተከፍቷል ማለት ነው ፋይናንስ ላይ ቀጥ በፓስፖርት ምክንያት መክፈት ያልቻልን ስልካችንን ብቻ በመጠቀምና የቴሌግራም አካውንታችንን ብቻ በመጠቀም ዋሌቱን መጠቀም እንችላለን ክሪፕቶ ለመግዛትም ለመሸጥም እዚሁ እንችላለን ማለት ነው ዲፖዚት ለማድረግ እዚህ ጋር እንደምትመለከቱት የተለያዩ አማራጮች አሉን አድ ክሪፕቶ የሚለውን ትነኩና የምትፈልጉትን አይነት ከፈለጋችሁ በባንክታችሁ ማስገባ ችላላችሁ ኮይን ከሆነ ዶላር ከሆነ ቢትኮይን ይሄ የዶላር አካውንት ካላችሁ ወይም ደግሞ የማስተርካርድ ፔዮነር ወይም ደግሞ ሌሎች ካርዶች ካሏችሁ በሱ ዲፖዚት ማድረግ ችላላችሁ ሁለተኛው ደግሞ ፒቱፒ ማርኬት የምንለው ነው ፒር ቱ ፒር የምንለው ባይናንስ የምትጠቀሙ ሰዎች ታውቁታላችሁ ቀጥታ ማርኬት ውስጥ ገብታችሁ የምትገበያዩበት ነው ማለት ነው ስለዚህ ፒር ቱ ፒር የሚለውን ነግታችሁ ትገቡና ት በዚህ መልኩ ፒር ቱ ማርኬት ላይ ያመጣናል ማለት ነው ፒር ቱ ፒር ማርኬት ላይ ባይ ኤንድ ሴል ቀጥታ እናገኛለን ማለት ነው ለምሳሌ ባይ የሚለውን ስንነካ እዚህ ያመጣቸዋል ያው ተመሳሳይ ነው ሴልም ለመሸጥም ስትፈልጉ ሴል የሚለውን ስትነቁት መሸጡበትን ማርኬት በዚህ መልኩ ያመጣላቸዋል ስለዚህ እኛ ባይ ወደሚለው ማርኬት እንገባ እዚህ ጋር እንደምታዩት በተለያየ መልኩ ማስገባት እንችላለን ማለት ነው የምታስገቡት የኮይን አይነቶች የተለያዩ አይነት ኮይኖች አሉ ቶን ኮይን አለ ዶላር ሳለ ቢትኮይን አለ ስለዚህ የምታስገቧቸው በሶስት አይነት መንገዶች ነው ማለት ነው ሌሎች ኮይኖች ስለሌሉ ማለት ነው ስለዚህ በእነዚህ ሶስቱን ኮይኖችን ለመግዛት ወይም ለመሸጥ ባይ የሚለው ጋር ቀጥታ ትገቡና እንግዲህ ይሄው እዚህ ጋር እንደምታዩት በኢትዮጵያ ከረንሲ ቀጥታ መግዛት የምችሉበት ነው እዚህ ጋር እንደምትመለከቱት ለምሳሌ እዚህ ጋር እንደምታዩት 668 ኢትዮጵያን ብር ይላችኋል እዚህ ጋር ደግሞ 675 ቶም ኮይን ማለት ነው ለዚህ በዚህ መሰረት ዋጋዎቹን አይታችሁ የተሻለ ምትሉትን ቀላል ዋጋ ነው የምትሉትን ገብታችሁ ባይ ማለት ብቻ ነው ከእናንተ የሚጠበቀው ማለት ነው ለመሸጥም እንደዛው ሴል የሚለው ጋር ትገቡና የተሻለ ብር የምታገኙበት እዚህ ጋር እንደምታዩ 33 ብር ነው እዚህ ጋር ደግሞ 32 ብር ነው ስለዚህ የትኛ ያዋጣናል 33 ብር ብንሸጥ ስለዚህ ሴል የሚለውን ቀጥታ መንካት ትችላላችሁ ማለት ነው እዚህ ጋር ከባይናንስ ለየት የሚያደርገው ምንድን ነው ቬሪፋይ ሳታደርጉ አካውንታችሁን መጠቀም ትችላላችሁ። ቬሪፋይ ባታደርጉ እዚህ ጋር እንደምትመለከቱት እስከ 60 ደቂቃ ባለው ውስጥ የተላከላችሁን አሴት ወይም ደግሞ ኮይን ማግኘት ትችላላችሁ ነገር ግን ቬሪፋይ ካደረጋችሁ ወዲያውኑ ኮይኑን ታገኛላችሁ ይለናል ማለት ነው ስለዚህ እኛ ቬሪፋይ ማድረግ ከፈለግን ከዚህ ቬሪፋይ የሚለውን ክሊክ እናደርግ ኮንቲኒው እንላለን ዋሌት ቬሪፊኬሽን የሚል ይመጣል ዩአር አባውቱ ሴንሲቲቭ ዳታ ዋሌት ምናምን ይላችኋል ኮንቲኒው ትሎታላችሁ ሌትስ ጌት ዩ ቬሪፋይድ ይላችሁና ስቴፕ ዋን ና ስቴፕ አለው ስቴፕ ዋን ፕሮቫይድ አይዴንቲቲ ዶክመንት ነው የሚላችሁ ስቴፕ ቱ ደግሞ ፐርፎር ላይቭነስ ቼክ ይላል ኮንቲኒው እንለዋለን ኮንቲኒው ስትሉት ቴላስ ዌር ዊአር ፍሮም ይላችኋል የት እንደሆናችሁ ጥቀሱ ይላችኋል ኢትዮጵያ ከሆናችሁ ኢትዮጵያ ሀገራችሁን እዚህ ጋር ታስገባላችሁ ሌላ ቦታ ከሆናችሁ አዘር አላችሁ አሜሪካ ውስጥ ካላችሁ አሜሪካ ትሉታላችሁ ስለዚህ እኛ አዘር እንለው ና አግሪ ኤንድ እንለዋለን ኢትዮጵያ ውስጥ ከሆናችሁ ይሄንን የሚያስፈልጉ ዶክመንቶች እዚህ ጋር የምትፈልጉት ማስገባት ችላላችሁ ነገር ግን ኢትዮጵያ ካልሆናችሁ ደግሞ እዚህ ጋር ያለችዋን በመንካት ሀገር መቀየር ትችላላችሁ ማለት ነው የምታስገቡት የዶክመንት አይነት ምንድን ነው ብሎ ይጠይቃችኋል ሁለተኛው ላይ የተለያዩ አይነት አማራጮችን በዶክመንት መልክ ማስገባት ችላላችሁ አንደኛው ድራይቪንግ ላይሰንስ ነው ሁለተኛው አይዲ ካርድ ነው ሶስተኛው ሬዚደንሻል ፐርሚት ነው አራተኛው ደግሞ ፓስፖርት ነው ስለዚህ ከእነዚህ ውስጥ እናንተ የፈለጋችሁትን መርጣችሁ ማስገባት ትችላላችሁ ስለዚህ እኔ ማስገባው ድራይቪንግ ላይሰንስ ነው ድራይቪንግ ላይሰንስ ለዋለሁኝ ከዛ በኋላ የችኛዋን ክሊክ ታደርጋል ጋር ምንላችኋል አፕሎድ የከለርድ ፎቶ ኦር ፋይል ከለር የሆነ ፎቶ ነው መላክ ያለባቸው የፓስፖርታችሁን ቴክ የፎቶ የዌል በደንብ የሚታይ ቦታ መሆን አለበት ስታነሱት ፎቶም በግልጽ የሚያሳይ መሆን አለበት ሶስተኛ ደግሞ ዶንት ኢዲት ኢሜጅስ ኦፍ ዮር ዶክመንት ይላቸዋል ኢሜጁ ኢዲት ከተደረገ አይቀበለንም ማለት ነው ስለዚህ አፕሎድ ፍሮንት ሳይድ ፍሮንቱን አፕሎድ ካደረግን በኋላ እንደገና ባክ ሳይዱን ደግሞ አፕሎድ አድርጉ ይለናል ስለዚህ ባክ አፕሎድ እናደርጋለን ተቀብሎናል ማለት ነው ኮንቲኒው እንለዋለን እንደምታዩት ወደ ሁለተኛው ስቴፕ ያመጣናል ማለት ነው የፊት ለፊት ፎቶ ማንሳት እዚህ ጋር ኮንቲኒው እንለዋለን ኮንቲኒው ስትሉት በዚህ መልኩ አለው ትሉት አላችሁ አለው ካላችሁት በኋላ ቀጥታ ካሜራው ይከፍትና ፎቶ ያነሳችኋል ከዛ ፊታችሁን አንዴ ወደዚህ አንዴ ወደዚህ ታዞራላችሁ ከዛ ወደዚህ ያው እንደምታዩት አሁን እስካን አድርጎ ጨርሷል ከቱት አክሴፕት ተደርጓል የወር ፕሮፋይል ሀዝቢን ቬሪፋይ ተብሎናል ስለዚህ ደን እንለዋለን አሁን ዋሌታችን ረ ከፍተናል ማለት ነው ስለዚህ ቬሪፋይ ካደረግን እንደፈለግን ዲፖዚትም ሆነ ዊዝድራው ማድረግ እንችላለን ማለት ነው ስለዚህ ሲልም ባይም ብለን በዚሁ መግባት እንችላለን ነገር ግን ቬሪፋይ ባታደርጉም ራሱ ይሰራል ማለት ነው ሌሎች የክሪፕቶ አይነቶችን ይቀበላል አይቀበልም የሚለውን ደግሞ እናየው ይሆናል ማለት ነው በዚህ መሰረት ማለት ነው የተለያዩ ክሪፕቶ ከረንሲዎችን በዚህም አማካኝነት መጠቀም ችላላችሁ ብዙዎቻችሁ ስለምጠይቁ ነው ምን ላይ ዲፖዚት እናድርግ ምን ላይ ዊዝድራ እናድርግ የሚል ነገር እየጠየቃችሁ ስለሆነ ነው እንግዲህ ቴሌግራምም እንደ አማራጭ በዚህ መልኩ መጠቀም ስለምትችሉ ባይሆን ቴሌግራማችሁን ሴኩር ማድረግ ይኖርባቸኋል ቱ ዌይስ ቬሪፊኬሽን አስገብታችሁ ቴሌግራማችሁንም እንደ አንድ አማራጭ ዋሌት መጠቀም እንደምችሉ ላሳያችሁ ብዬ ነው ስለዚህ ከዚህ በኋላ መጠቀም ይችላላችሁ ለቀጣይ ደግሞ ካስፈለገ ባላንስ አስገብቸበት ዊስድራው እና እንደዚሁም ደግሞ ዲፖዚት አደርግ አሳያችኋለውኝ በተጨማሪም ደግሞ ኤክስቼንጅ ማድረግ ይቻላል ሴል ማድረግ ይቻላል እንዲሁም ደግሞ ለምትፈልጉት ሰው ሴንድ ማድረግ ይቻላል ማለት ነው ስለዚህ የራሱ ኮይን ሄቶን ኮይን አለ ዶላር ከፈለጋችሁም በዶላር ሲጋር ማስቀመጥ ይችላላችሁ እንደምትመለከቱት ዶላር የሚለው ላይ ቀጥታ ዩስዲቲን ማለት ነው ዩስዲቲን ዲፖዚት ማድረግ ትችላላቸው ምክንያቱም እዚህ ጋር እንደሚለው ክሪፕቶ ከረንሲ እና ዩስዲቲ ያም ቲአርሲ 20 ማለት ነው የትሮን ኔትወርክ ነው የሚጠቀሙ ቲአርሲ 20 ኦልሞስት ተመሳሳይ ስለሆነ ዋጋቸው የእናንተ ዩስዲቲ ዲፖዚት ብታደርጉት በዶላር መልኩ እዚህ ጋር ይቀመጥላችኋል ማለት ነው ይላል ስለዚህ እንዳያችሁት ዶላር የሚለው የዩስዲቲን ስለሚጨምር በቀላሉ ዩኤስዲቲ በዚህ መግዛትን መሸጥም ትችላላችሁ የሚለውን እንድታውቁ ትፈልጌ ነው ከፈለጋችሁ ደግሞ ቢትኮይንን ቀጥታ ቢትኮይን መግዛትም መሸጥም ትችላላችሁ በተጨማሪ ደግሞ እዚህ ጋር የሚኖራችሁን ቢትኮይንም ይሁን ከሶስቱ አንዱ እዚሁ ጋር ቀጥታ ኤክስቼንጅ ማድረግ ትችላላችሁ ትችላላችሁ ማለት ነው ባለው የከረንት ማርኬት ፕራይስ ኤክስቼንጅ ያደረግላችኋል ማለት ነው ስለዚህ ቴሌግራምን በዚህ